ሰላም የተወደዳችሁ የሸገር ታይም ቤተሰቦች በዛሬው ዝግጅታችን ከህወሃት ጋር ድርድር በመቃብር የሚል ትንታኔ ዘን ቀርበናል አብራችሁን ቆዩ ሸገር ታይምስ ሚዲያን ሰብስክራይብ ላይክ እና ሼር በማድረግ ቤተሰብ እንድትሆኑ እንጋብዛለን ጥቅምት 24 2013 ዓመተ ምህረት የተከሰከሰው ጦርነት እነሆ ራሱን ከህግ ማስከበር ዘመቻነት ወደ ህልውና ዘመቻነት ከፍ አድርጎ ህዋትም ከህጋዊ የትግራይ የመንግስትነት የክብር ማማ ወደ ያሸባሪነት ሸለቆ ውስጥ አውርዶ የጦርነቱ አውድማም ከቆላ ተንቤን ወጥቶ ወደ አማራና አፋር ክልል ከተሸጋገረ ወራት ተቆጠሩ። በሶስት ሳምንታት የተጠናቀቀው ኦፕሬሽንም አንድ ዓመት አልፎታል። በእነኚህ ሁሉ ተለዋጭ ዑደቶች ውስጥ ያልተለወጠው አንድ ቋሚ ነገር ቢኖር የህዋት የቀደመ ባህሪ ብቻ ነው። ከቅርብ ጊዜያት ወዲህ በአሜሪካ ፊታውራሪነት የተባበሩት መንግስታት ድርጅት የአውሮፓና የአፍሪካ ህብረትን እንደ ተቋማዊ መግቢያ በር በመጠቀም የኢትዮጵያ መንግስት ሽብርተኛ ብሎ ከፈረጀው ድርጅት ጋር ድርድር እንዲያደርግ ለማስገደድ ያስችላት ዘንድ ያሏትን ዲፕሎማሲያዊና ኢኮኖሚያዊ ድንጋዮች መወርወር ከጀመረች ዋላ አደር ብላለች። በከፍተኛ የኢትዮጵያና የኤርትራ ባለስልጣናት ላይ የጣለችው የጉዞና የኢኮኖሚ ማዕቀብ ጀምሮ ዛሬ ላይ በአይነትም በመጠንም ከፍ ወዳለው ማዕቀብ በመሸጋገር አሜሪካ እንደ አውሮፓውያን አቆጣጠር ከ2000 ዓመተ ምህረት ጀምሮ ኢትዮጵያ ስትጠቸውን ከ200000 በላይ ቀጥተኛ የስራ ዕድል ከፈጠረው የአጓ ማዕቀፍ ውጭ እንድትሆን ወደ ማድረግ ማድጓል። በመራቦያን መገናኛ ብዙሃን ዓለም አቀፍ ተቋማት የተቀናጀ የፕሮፓጋንዳ ዘመቻ ምክንያት ባለም አደባባይ የሰላም አስከባሪነትና ነጻነት ቀንዲል ምሳሌ ተደርጋ ስትወሰድ የነበረችው ኢትዮጵያ በአሁኑ ሰዓት የአሜሪካ የጦት ልጅ በሆነው የተባበሩት መንግስታት ድርጅት መድረክ ላይ ከአየርላንድ ኖርዌይ ተሻግሮ በኢትዮጵያ ስም ከደርዘን በላይ በኒጀርና ኬንያ ሲብጠለጠለው ደምናይበት ምዕራፍ የተሸጋገርንበት በተቀነባበረ የዲፕሎማሲ ጫና ምክንያት መሆኑ ለመረዳት የነብይነት ችሎታ አይጠይቅም። በአሜሪካ ዘዋሪነት ከሚደረጉ መጠነ ሰፊ የዲፕሎማሲና የኢኮኖሚ ጫናዎች ባሻገር ህወሃት ሲያመቸው አንቃቸዋለሁ፣ የተሸነፈ ሲመስለው ደግሞ እንደራደር የሚለው የተለመደ የማደናገሪያ ተውኔቱ የጦርነቱ ሂደት የበለጠ ውስብስብ እንዲሆን አድርጎታል። በተለይ ደግሞ የሰሞኑን የዶክተር ደብረጽዮን መግለጫ ስንመለከት ሂደቱ ከጦርነት ይልቅ ለስታንዳፕ ኮሜዲነት የተቃረበ ይመስላል። መቼም ከዶክተር ደብረጽዮን ገብረ ሚካኤል ነገር እንኳን ነጥብ ለማውጣት ከመሞከር ይልቅ የፊቱና የሰውነቱን ቅስቀሳ ተመልክቶ ለማስተላለፍ የፈለገውን መልእክት መረዳት ቢቀልም ቅሉ የመግለጫውን ዋና ዋና ጭብጦች እንደሚከተለው ለማቅረብ ሞክራለሁ። ህወሃት በቅርቡ በሰሜን አሜሪካ ከሚገኙ ከ9 የፌዴሬሽንና የኮንፌዴሬሽን ፓርቲ መሳይ የግለሰብ ስብስቦች ጋር ስላደረገው ያልተቀደሰ ጋብቻ የገለጸ ሲሆን የስምምነቱ ዋና ዓላማ የአብይ አህመድን አገዛዝ ለመገርሰስ ህወሃት ከሌሎቹ አቅምና ፍላጎት ካላቸው ድርጅቶች ጋር ጥምረት መፍጠሩም አስፈላጊ ሆኖ ስለተገኘ ነው ይላል። ነገር ግን እኚህ የህወሃት ቪሎ ያጆች ስምና ግብራቸው የማይታወቁ ማተም በኪስ ይዘው የሚዞሩ ምንም አይነት የማህበር ፖለቲካ መሰረት የሌላቸው መደደ ግለሰቦች መሆናቸው ስንረዳ ጥምረቱ ከጅምሩም ቢሆን ለታይታና ለአጭር ጊዜ የዓለም አቀፍ የዲፕሎማሲ ጫና ተብሎ በህወሃት አምሳል የተፈጠረ የአጃቢነት ስብስብ እንጂ የኢትዮጵያ ፖለቲካ ላይ ይህ ነው የሚባል ተጨባጭ ለውጥ ሊያመጣ የሚችል ጋብቻ አይደለም። ይህንን በወያኔ ቅርጽና አምሳል የተሰራውን ስብስብ የሚፈልጉት እነርሱ እንደሚሉት የብልጽግና አገዛዝ ከተገረሰሰ በኋላ በአይነቱና በይዘቱ ከ1983ቱ ከነበረው የትግራይ ህዝብ ጥያቄ የተለየና ምናልባትም እስከ መገንጠል ሊደርስ የሚችልና መቼስ ተበዳይ ዝም ሲል በዳይ ተበዳይ ይሆናል ነውና ነገሩ ኢትዮጵያ ለትግራይ ካሳ እንድትከፍል ሂደቱን ለማሳለጥ አንድ ዓለም አቀፍ ተቀባይነት ያለው መንግስት መሳይ ስብስብ ስለሚያስፈልግ እንደሆነም በገደምዳሜው ለማሳወቅ መክሯል። ይህ ዓላማ ሊሳካ ከማይችልባቸው ምክንያቶች አንዱና ዋነኛው ደግሞ ለ3-10 ዓመታት ያህል የህወሃት ኃይል በመላው ኢትዮጵያውያን ላይ ጭኖት የነበረው የጭቆና ቀንበር ኢትዮጵያውያን ዳግም ለመሸከም ፈቃደኛ ይሆናሉ ብሎ ማሰብ በራሱ የፖለቲካ የዋህነትን የሚጠይቅ ነው። የመጨረሻው ይህ ስብስብ ዓላማ መንግስትን አስገድዶ ወደ ድርድር እንዲመጣ ለማድረግ ነው ቢልም እንዴት ጦርነቱን አሸንፍ ያለው የሚል ቡድን ለድርድሩ ፍቃደኛ ነኝ ይላል። በህወሃት መዝገበ ቃላት ውስጥ ድርድር ማለት ሰጥቶ መቀበል ሳይሆን ጊዜ መግዣ ነው። ይህንን ለመገንዘብ ሩቅ መሄድ አያሻም። ጥቂት የታሪክ ሁኔታዎችን መጥቀሱ በቂ ነው። ህወሃት በተመሰረተ ማግስት ማለትም 1968 ዓ.ም ራሱን ትግራይ ሊብሬሽን ፍሮንት ብሎ የሚጠራውን ድርጅት በድርድር ስም አዘናግተው በተኙበት የረሸኑ ሲሆን በሽግግር መንግስት ወቅት በተመሳሳይ መልኩ ኦነግን በድርድር ጭምብል ትጥቁን አስፈትቶ
እንደሸኘውም ስናስተውስና በመርጫ 97 ማግስትም የቅርጅት አመራሮችን ከጻሃይ በታች የማንደራደርበት አንዳሽ ነገር የለም ካለ በኋላ አመራሮችን ወደ እስር ቤት ማጋዙ የቅርብ ጊዜ ትውስታ ነው። ምንም እንኳን ከህወሃት ተፈጥሮና ባህሪ አንጻር መውጫ መንገዶች ሁሉ ዝግናቸው ብሎ ካላመነ በስተቀር በጠረጴዛ ዙሪያ ቁጭ ብሎ ፍላጎቱና ሐሳቡን ያስፈጽማል ብዬ ባላምንም በኢትዮጵያ መንግስት በኩልም ካሸባሪው ጋር አንደራደርም ከሚለው የእንቢተኝነት ተራራ ወርዶ ለድርድር የሚያበቁ ቅድመ ሁኔታዎችን በማስቀመጥ ላይ መሆኑን እየተመለከትን እንገኛለን። ወደዚህ ወሳኝ ምዕራፍ የተሸጋገር ነው ከእውነተኛ የመንግስት ፍላጎት በመነጨ ወይንስ ዓለም አቀፉን ዲፕሎማሲያዊ ጫና ረገብ ለማድረግ? ስለ ዓለም አቀፍ የዲፕሎማሲያዊ ጥረት ጥቂት ነጥቦችን ለማንሳት ያክል በዩኤስዲ ዋና ዳይሬክተር ሳማንታ ፖር አማካኝነት ባረኮት ተሰጥቶት ሁለቱን ወገኖች እንድታደራደር ታስባ የነበረችው ሱዳን ትክክለኛ አማራጭ ባለመሆኗ አሜሪካ የድርድሩን የስበት ማዕከል ወደ ኬንያ በማዞር የቀድሞውን የናይጄሪያ ፕሬዝዳንትና በአፍሪካ ህብረት የአፍሪካ ልዩ ቀንድ መልእክተኛ ኦሊሰንጎ ኦባሳንጆን እንደ ዋነኛ አደራዳሪነት በመጠቀም በልዩ ልዑኳ ጀፍሪ ፌልትማን ድጋፍ ሰጭነት ፍላጎቷን ለማስፈጸም ውሎና አዳራቸውን ኢትዮጵያና ኬንያ ላይ ካደረጉ ጊዜያት ተቆጥረዋል። የኡሁሩ ኬንያታና የአብይ አህመድ የሰሞኑ ተደጋጋሚ ውይይት ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የኬንያ ጉብኝት ጋር ሲዳመር በኢትዮጵያ የፖለቲካ ሰማይ ስር አንዳች የድርድር ስዕል የሚሰጥ እንቅስቃሴ ያለ ቢመስልም ይህ እንቅስቃሴ ግን ከእውነተኛ የመንግስት ፍላጎት የመነጨ ሳይሆን ዓለም አቀፉን የዲፕሎማሲ ጫና ለጊዜውም ቢሆን ረገብ ለማድረግ የታሰበ ይመስላል። የድርድሩ ሂደት በዚህ ሰዓት እውን ከማይሆንባቸው ምክንያቶች መካከል ዋና ዋናዎቹን ለመጥቀስ ያመቸን ዘንድ በቅድሚያ የሁለቱን ተጻራሪ ኃይላት ጥቅል ፍላጎት በዝርዝር መመልከት ተገቢ ነው። የህወሃትን ፍላጎት ለመመርመር ስንሞክር ኢትዮጵያን ለማፍረስ ሲኦል ድረስ ለመሄድ ቁርጠኝነቱን ያሳየው ህወሃት ድርድሩን ማድረግ የሚፈልገው ኢትዮጵያን ካፈረሰ በኋላ የትግራይን ዕጣ ፈንታ እልባት ይሰጡልኛል ብሎ ካሰባቸው ከዘጠኙ የህወሃት ምንጣፍ ጎታች የኮንፌዴሬሽን ኃይሎች ጋር እንጂ ከብልጽግና ጋር ለመሆኑን ሂደቱን የበለጠ ውስብስብ ስለሚያደርገው። ሁለት ከኢትዮጵያ ላይ ከትልቁ መርከብ እስከ ትንሹ ልጅ ድረስ የዘረፈው ህወሃት አሁንም አልጠግባይነቱ ቀጥሎ ኢትዮጵያ ለትግራይ ክልል ካሳ መክፈል አለባት ወደሚል በግዝፈቱ ኪልማንጃሮን ወደሚያህል የፍላጎት ተራራ መሸጋገሩ ይህ ቡድን አይደለም ለድርድር ለንግግር እንኳን የማይመች የሽፍታ ስብስብ መሆኑን ማሳያ ነው። ከህወሃት ተፈጥሮና ባህሪ አንጻር በታሪኩ አንድም ጊዜ እንኳን በጠረጴዛ ዙሪያ ተቀምጦ ፍላጎትን በሰጦ መቀበል መርህ አስፈጽሞ ካለማወቁና አሁንም ቢሆን በከብሪተኝነቱና ከኔ በላይ አዋቂ ላሳር ከሚለው ባህሪው ፈጽሞ ባለመላቀቁ ድርድሩ ባጭር ጊዜ ውስጥ እውን ሊሆን እንደማይችል አመላካሽ ነው። ከመንግስት አኳያ የድርድሩ ሂደት ባጭር ጊዜ ሊከወን ከማይችሉባቸው ምክንያቶች መካከል ዋና ዋናዎቹን ለመጥቀስ ያክል መንግስት ከህወሃት ጋር ለመደራደር በመጀመሪያ ህወሃት ለፌዴራል መንግስቱ እውቅና መስጠት እንዳለበትና ታጣቂዎችም ትጥቃቸውን አስፈትቶ አፋርና አማራ ክልልን ለቀው መውጣት አለባቸው የሚል ቅድመ ሁኔታ ማስቀመጡን ስንመለከት ህወሃት ይህን ተቀብሎ ለድርድር ይቀመጣል ብሎ ከማሰብ አቶ መለስ ዜናዊ ድርድሩ ላይ ይሳተፋሉ ብሎ ማሰብ የበለጠ ሚዛን ይደፋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከኡሁሩ ኬንያታ ጋር ባደረጉት ውይይት የኢትዮጵያ ጉዳይ ለመፍታት በፌዴራል መንግስቱ ላይ አይደለም ክላሽ መጥረቢያ እንኳን ያነሳ የፖለቲካ ኃይል በሙሉ ድርድሩ ላይ መቀመጥ አለባቸው ማለታቸው በመንግስቱ በኩል ሊታረቁ የማይችሉ አያሌ ፍላጎቶች ባሉባት ሀገር ውስጥ የተደራዳሪ ኃይላት መብዛት ሂደቱን የበለጠ ውስብስብ ስለሚያደርገው፣ በርካታ ከተሞቻቸውን በቢሊዮን የሚቆጠር ሀብቶቻቸውን በህወሃት ወራሪ የወደመባቸው የአማራና የአፋር ክልል ህዝቦች የህወሃትን ግብዓተ መሬት ለማፍጠን ቀፎ እንደተነካበት ንብ ወደ ጦር ግንባር እየተመሙ ባሉበት ወቅት መንግስት ለድርድር ከተቀመጠ መሀል ሰፋሪ በሁለት ጥይት ይመታል እንዲሉ ከህዝቡ ዘንድ ሊሰነዘር በት የሚችለውን እንቢተኝነትን በመስጋት ጭምር ነው መንግስት እውነተኛ የድርድር ፍላጎት ያላሳየው። ለዚህ ይመስላል መንግስት የዋና አደራዳሪውን ኦባሳንጆን የእግር ዱካ ተከትሎ በመቀሌ ወሳኝ አየር ጥቃት ከፈጸመ በኋላ ብዙም ሳይቀር ጠቅላይ ሚኒስትሩ ፊታውራሪነት ወደ ተሟላ ማጥቃት የተገባው። የህወሃት ታጣቂዎች መሀል ሸዋ ከገቡ በኋላ መንግስት በጠቅላይ ሚኒስትር አብይ አህመድ አዝማችነት ታግዞ ወደ ሙሉ ማጥቃት እገባለሁ ባለበት ቅጽበት ምንም እንኳን እስካሁን ድረስ በነበረው የጦርነቱ ሂደት ህዝቡ ጥያቄ ቢኖረውም ወትሮውንም ቢሆን ለኢትዮጵያ ክብርና ነጻነት ሲሆን ልዩነቶችን ሁሉ ወደ ጎን ትቶ ወደ አንድ መሰባሰብ የሚያውቅበት ህዝብ ዛሬም ጥሪውን ተቀብሎ በአንድነት ወደ ግንባር እየተመመ ይገኛል። እዚህ ላይ የተወሰኑ ጥያቄዎችን ማንሳት ተገቢ ይሆናል። ወደ አዲሱ የማጥቃት እርምጃ ከመገባቱ በፊት መንግስት እስካሁን የነበረውን የጦርነት ሂደት በጥልቀትና በአጽንኦት ገምግሟል ወይ? የወታደራዊና ፖለቲካዊ አመራሮችን የማጣራት ስራ ሰርቷል ወይ? ዘመቻውስ ራሱን የቻለ የጠራ ዓላማና ግብ ተቀምጦለት የሚካሄድ ነው ወይ? አንድ ሰሞን ዘመቻ ለታይታ የሚደረግ
ማድረግ እንቅስቀሳ ይሆን ጊዜ ፍርዱን ሲሰጥ የምናየው ይሆናል። ክብርና ሞገስ ለኢትዮጵያ ሉዓላዊነትና አንድነት ሲሉ ደማቸውን ላፈሰሱና አጥንታቸውን ለከሰከሱ ሰማዕታት ኢትዮጵያ በነጻነትና በክብር ለዘራረም ትኑር አበቃው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።